ውድ የአዲስ 1879 ቤተሰቦች ዝግጅታችንን ሰብስክራይብ ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቱ ከልብ እናመሰግናለን። ይህ የአዲስ 1879 የታሪክ ማስታወሻ ነው። የተባረኩት አምባዎች ትዕዛዝ ይነገርባቸዋል። የተባረኩት አምባዎች ጽላት ይወርድባቸዋል። የተባረኩት አምባዎች መለኮት ይገለጥባቸዋል። የተባረኩት አምባዎች ትንቢት ይነገርባቸዋል። የተባረኩት አምባዎች መስቀል ይቀመጥባቸዋል። የማይጠፋ ብርሃን ይበራባቸዋል። የተባረኩት አምባዎች ደብር ይደበርባቸዋል። ገዳም ይገደምባቸዋል። መጽሐፍት ይጻፉባቸዋል። የተቀደሱ ቅርሶች ይኖሩባቸዋል። በተባረኩት አምባዎች ጻድቃን ይጠለላሉ። ቅዱሳን ይሰበሰባሉ። ደጋጎች ይኖራሉ። በተባረኩት አምባዎች የሚኖሩት ደጋጎች ለምድር በረከት ይለምናሉ። ፍዳና ስቃይ እንዲርቅ ይማጸናሉ። ከፈጣሪ ጋር በሰርክ በጸሎት ይገናኛሉ። ሥጋቸውን አስርበው ነፍሳቸውን አጥግበው ይኖራሉ። ፈጣሪም የደጋጎችን ልመና ይሰማቸዋል። የለመኑትን ይሰጣቸዋል። ምድርን ይባርክላቸዋል። የታደሉት የተወለዱባት፣ የተመረጡት የሚያዩዋት፣ የተባረኩት የሚረግጧት፣ የተቀደሱት በረቂቅ ጥበቧ የሚጠብቋት፣ ጀግኖች በደምና ባጥንቷ የሚያጸኗት፣ የረቀቁት ሁሉ የተሰጧት፣ ዐይኖች ሁሉ ሊያዩዋት የሚመኟት፣ አንደበቶች ሁሉ ስሟን እየደጋገሙ የሚጠሯት፣ የከፋቸው የሚጽናኑባት፣ የፈጣሪ ስም ሳይቋረጥ የሚጠራባት፣ ጠላት የሚያፍርባት፣ ወዳጅ የሚኮራባት የረቀቀች ሀገር አለች። ታይተው የማይጠገቡ ጌጦች፣ ዕጹብ የሚያሰኙ ቅርሶች፣ ምስጢራቸው የማይታወቅ ኪነ ሕንፃዎች በምድሯ ሞልተዋል። ስሟ ረቂቅ ነው። ክብሯ ልዩ ነው። በየገዳማቱ ምስጢራት ሞልተዋል። በየአድባራቱ የረቀቁ ጥበባት በርክተዋል። ብዙዎች ምስጢሯን ለማወቅ ክብሯን ለማየት እግራቸው እስኪነቃ ወደ እርሷ ይጓዛሉ። በምድሯ እየተዘዋወሩ የከበሩ ስፍራዎችን ያያሉ። አይተው ይደነቃሉ። ፈጣሪ በሚጠብቃት፣ ደጋጎች በሚኖሩባት፣ ጀግኖች በሚፈጠሩባት በዚች ምድር በክፋት ክንዳቸውን ያነሱት ሁሉ ተመተው ወድቀዋል፣ ሳይመለሱ ቀርተዋል። ከጀግኖች እግር ስር ወድቀው ይቅርታና ምሕረትን ለምነዋል። ኃያል ናት ጠላት የማያሸንፋት፣ ቅድስት ናት ሁሉም የተቸራት፣ ቃል ኪዳን የተሰጣት፣ ፈጣሪ በምስጢር የሚጠብቃት። ጌታ ለሙሴ የሰጠውን ጽላቱን፣ በቀራኒው ደሙ የተቀዳበትን ጽዋውን፣ በቀራኒው የተሰቀለበትን መስቀሉን ሰጥቷታል። የተቀደሱት በእርሷ እንዲኖሩ መርጧታል። ከመዓት አሻግሯታል። ከሥቃይና ከጨለማ ዘመን አርቋታል። ኢትዮጵያን ሐይቆቿን በምስጢራት መላቸው፣ አምባዎቿን ባረካቸው፣ ቀደሳቸው፣ የስሙ መጠሪያ የክብሩ መመስከሪያ አደረጋቸው። በሲና ተራራ ተገለጠ፣ ትእዛዛቱንም ለሙሴ ሰጠ። በታቦር ተራራ መለኮቱን ገለጠ። በግሸን ደብረ ከርቤ አምባሰል ተራራ መስቀሉን አስቀመጠ፣ ብርሃንንም ገለጠ። ሀገራት ክርስቶስ የተሰቀለበትን መስቀል አብዝተው ፈለጉት። በምድራቸው ይኖር ዘንድ ወደዱ።
ገሚሶች በጉልበት ገሚሶች በብልሃት ይወስዱት ዘንድ ደከሙ። ለመስቀሉ መኖሪያ ለስሙ መከበሪያ ስለመመረጣቸው ግን አላወቁም ነበር። ጠቢቡ ሰለሞን ጽላተ ሙሴ ከኢየሩሳሌም እንዳትወጣ ባልወደደ ነበር። ዳሩ ጽዮን ማርያም በኢትዮጵያ ሰማይ ስር ትኖር ዘንድ ፈቃዷ ሆነና መጣች። ለበረከት መመረጥ፣ ለቅድስና መመረጥ፣ ለአደራ መመረጥ ከተለዩት የተለዩ መሆን ነው። ኢየሱስ ክርስቶስ በተሰቀለበት በተሰቃየበት መከራና ፍዳ ባየበት መስቀል ሕዝብ ሁሉ አዳነበት። መስቀል መግደያ የመሰላቸው ገዳዮች ኢየሱስ ክርስቶስ መዳኛ አደረገባቸው። መስቀል መቅጫ የመሰላቸው ጠላቶች ኢየሱስ ነፃ መውጫ አደረገባቸው። መስቀል ማሰቃያ ሲመስላቸው መስቀል በረከት ማግኛ ድህነትን መቀበያ አደረገባቸው። መግደያ ያሉት መስቀል ፍቅርን ሰጠ። መግደያ ያሉት መስቀል ብርሃን ገለጠ። በመስቀሉ ላይ ያለውን ላመኑት በረከትን አደላቸው። ከታሰሩበት የኃጢአት ችንካር አላቀቃቸው። ነጭ አልብሶ ለመንግሥተ ሰማያት የተዘጋጁ አደረጋቸው። በመስቀሉ ሞቶ በሲኦል የነበሩትን በኃይሉ አወጣቸው። በመስቀል ላይ የተሰቀሉትን አሳፈራቸው። ይህን ብርሃን የተገለጠበትን ሰው ከበደልና ከሥቃይ ነፃ የወጣበትን መስቀል ታዲያ ዓለም ፈለገችው። ዳሩ የፈለጉት ሁሉ አላገኙትም። እንደ ተመኙትም በምድራቸው አላስቀመጡትም። አስቀድማ የተመረጠችው በቅዱሳን የተከበበችው ለምስክርነት የተቀመጠችው ኢትዮጵያ ግን መስቀሉ ያርፍባት ዘንድ ታደለች። እርሷ ከዘመናት በፊት መስቀሉ ይቀመጥባት ዘንድ የተዘጋጀ መስቀለኛ ተራራ የተፈጠረባት በክብር የሚጠብቃት ስፍራ ነበራት። መስቀሉ የሚያርፍበት መስቀለኛ ተራራ። ከአገር እስራኤል ኢየሩሳሌም ሮማውያንን የሸሹ ሰዎች በየመን በሀገረ ናግራን ይኖሩ ነበር። በዚያ ምድር ዓለምን ንቀው የሰማዩን ርስት የሚሹ አንድ ጻድቅ መነኩሴ ይኖሩ ነበር። ሰውየው የቀደመ ስማቸው ፊሊክስ፣ የኋለኛው ስማቸው ደግሞ ፈቃደ ክርስቶስ ይባሉ ነበር። ከቅዱሱ መናኝ ጋርም ሁለት ጽላቶች ነበሩ፣ የእግዚአብሔር አብና የቅድስት ድንግል ማርያም። ማርያምም ለቅዱሱ አባት በራእይ ተገለጠችላቸው። ጽላቶቹን ይዘው የብርሃን ምሰሶ ተተክሎ ወደሚታይበት ሀገር የሄዱ ዘንድ ነገረቻቸው። የተባሉትን አደረጉ። 12 መነኮሳትን አስከትለው በራእይ ወደ ታያቸው ምድር ገሰገሱ። አስቀድሞ ከተነገራቸው የብርሃን አምድ ከተተከለባት ምድር ደረሱ። የብርሃን አምድ ተመለከቱ። ፈቃደ ክርስቶስ የበሽሎን ወንዝ ተሻግረው ወደ ተራራው አቀኑ። ተራራው ከሁሉም ተራራዎች ይለያል። ወደ ላይ ሊወጡ ሲሉ ገደሉን ንብ ሰፍሮበት ነበር። የንቡ ብዛት፣ የማሩ ሰፈፍ ያስደነቃቸው ቅዱስ መናኝ ይህስ አምባሰል ነው አሉ። አሰል ማለት በአረብኛ ማር ነው። የማር አምባ ሲሉ አምባሰል አሏት። በመስቀል የተቀረጸ ምድር የመናንያን፣ የባሕታውያን፣ የቅዱሳን የበረከት ሀገር አምባሰል። ፈቃደ ክርስቶስ ወደ ተራራው የምታስወጣቸው አንዲት መንገድ አግኝተው ተከታዮቻቸውን አስከትለው ወደ ተራራው ወጡ። በዚያም ቤት ሠርተው እንደ ታዘዙት ሁለቱንም ጽላቶች በመስቀለኛው ተራራ ላይ አስቀመጧቸው። ይህችም ስፍራ ግሸን ደብረ ከርቤ፣ ግሸን ማርያም ናት። በዚያ ዘመንም በመስቀለኛዋ ተራራ ቤተ መቅደስ ታነጸ። የብርሃኑ አምድም በክብር ኖረ። ቤተ መቅደሱን አከበሩ። ዘመን ዘመንን ተካ። ትውልድ እየተተካካ ዘመናት ቀጠሉ። በምድሯም አጼ ዘር ያዕቆብ ነገሱ። እርሳቸውም ከአባታቸው ዙፋን ብቻ አልተቀበሉም፣ የከበረ ቃል ኪዳን እንጂ። እርሳቸውም መስቀሌን በመስቀለኛ ቦታ አኑር የሚል ቃል ተነግሯቸው ነበርና ከአባታቸው የተቀበሉትን መስቀል የት እንደሚያኖሩት ማሰላሰል
ጀመሩ። የተነገሩትን ምስጢራዊ ቃል ለመተግበር ግን ቀላል አልነበረም። መድከምን፣ በቅዱሳን መመራትን፣ ምስጢር መፍታትን ይጠይቃልና ንጉሡ ዘርዓ ያዕቆብ መስቀሉን በመስቀለኛ ያስቀምጡ ዘንድ ለካህናቱ መስቀሉን አስይዘው የሚያሳርፉበትን ስፍራ አሰሱ። በቀላል የሚገኝ አልነበረም። የጌታ ፈቃድ ይሆን ዘንድ ጸለዩ። ጌታም ጸሎታቸውን ሰማቸው። መስቀሉ የሚቀመጥበትን መስቀለኛ ስፍራ አመላከታቸው። መስቀሉን ለካህናቱ አሸክመው በሊቃውንቱ እየተመሩ በሰራዊቱ እየታጀቡ በእልልታና በሆታ ወደ መስቀለኛው ተራራ ወጡ። በተራራውም አስቀመጡት። ቤተ መቅደስም አሳነጹ። ቅዳሴ ቤቱም ከበረ። ንጉሡ ቃል ኪዳናቸውን ፈጸሙ። ፈጣሪም ኢትዮጵያን ባረካት፣ ከፍ ከፍም አደረጋት። የዘለዓለም ቃል ኪዳን ሰጣት። የማይለወጥ የማይናጥ ቃል ኪዳን አሰረላት። ግሸን ታላቋ ምድር በልዩ ልዩ ስያሜዎች ትጠራ ነበር። ደብረ ነጎድጓድ፣ ደብረ እግዚአብሔር፣ ደብረ ነገሥት ትባል ነበር። ግማደ መስቀሉ ሲገባ ደግሞ ደብረ ከርቤ ተብላ ተጠራች። በቀደመው ዘመን በታላቋ ተራራ የካህናትና የነገሥታቱ ልጆች ጥበበ ሥጋን ከጥበበ ነፍስ ጋር እያዋሃዱ ይማሩባት ነበር። ነገሥታቱ ይማጸኑባታል፣ በረከት ይለምኑባታል፣ ልጆቻቸውን የቤተ መንግሥት ሥርዓት ያስተምሩባታል። አሁንም ኢትዮጵያውያን ከመስቀሉ በረከት ለመቀበል ወደ መስቀለኛው ተራራ ወጥተዋል፣ ወደ ተቀደሰው ስፍራ አቅንተዋል። መስቀል ኃይላችን ነው እያሉ ወደ ተባረከችው አምባ ወጥተዋል። ከግሸን ማርያም በረከትና ረድኤት ለመቀበል ብዙዎች ወደ ስፍራው አቅንተዋል። ለከፍታ ወደ ከፍተኛው ስፍራ ተጉዘዋል። በዚያ ስፍራ መስቀሉን ጨምሮ የከበሩና የተቀደሱ ሃይማኖታዊና ታሪካዊ ቅርሶች አሉ። ከአራቱም ንፍቅ የሚነሱት ምዕመናን ወደ ተከበረችው አምባ ገስግሰዋል። በዚያች ስፍራ በረከት፣ ረድኤት፣ የጸና ሃይማኖት፣ ተስፋና ፍቅር አለና እንኳን ለግሸን ማርያም ዓመታዊ በዓል በሰላም አደረሳችሁ። እነሆ የግሸን በዓል በየዓመቱ መስከረም 21 በደማቁ በግሸን አምባ ላይ ይከበራል። ታሪኩንም እንዲህ አቀርበነዋል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን፣ እናመሰግናለን ብለናል፣ እጅም ነስተናል። በቀጣይ እንዲሁ እንዳማረብን እንድንገናኝ ቀጠሮም ይዘናል። እናመሰግናለን። አዲስ 1879